كوران تمل كاتو تشاتشين دم سنف تاتشوال يه كا إثيوبيا أورتو دستار بيترسيان تلوجين امترال لفلا تشو زينا بيتا كريستيان نو كازينا وشغر ماركوس تابق عبره چوكو يالو كنيا كارفونو يه سواس وبرهان كردوس باولوس منفساوي كوليج بتلا يو منفساوي يتمر تزرفو تياس تمارات چون دك امزامورت بتوا كردوس هاونا ما تياس كرامو باتيارك بتاقن يو بتاس مرق اما هو يارسي ما تقازعب የሶዋስ ወብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ በተለያዩ መንፈሳዊ የትምህርት ዘርፍ ያስተማራቸውን 204 ደቀ መዛሙርት ሰኔ 17 ቀን 2015 ዓ.ም ምረት በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽርሃ ተዋህዶ አዳራሽ አስመርቋል። በመርቃስ ስነ ስርዓቱም ላይ ብፁዕ ወቅዱስ አቡነ ማቲያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወጨጌ ዘመንበረ ተክለ ሃይማኖት ከብፁዓን አበው ሊቃነ ጳጳሳት ጋር ተገኝቷል። በእለቱም የኮሌጁ ዋና ዲን በሆኑት በመጋቢ ሐዲስ ኃይለ ግዚያ አሰፋ የኮሌጁ ዓመታዊ ሪፖርት አቀርቧል። ከተመሰረተ 80 ዓመት ያስቆጠረው አንጋፋው የሶዋስ ወብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ደቀ መዛሙርትን ማስተማር ከጀመረበት 1935 ዓመተ ምህረት ጀምሮ በርካታ መምህራንን በማፍራት ሐዋርያዊ አገልግሎት በአገር አቀፍና በዓለም አቀፍ እንዲስፋፋ የቤተ ክርስቲያናችን ዶግማ ቀኖናና ትውፊት ተጠብቆ ከትውልድ ወደ ትውልድ እንዲሸጋገር ከፍተኛ አስተዋጽኦ አድርጓል። አሁንም እያደረገ ይገኛል። በአሁኑ ጊዜ በከፍተኛው የቤተ ክርስቲያናችን ማርገ ስመት ቅዱስ ቤተ ክርስቲያንን እየመሩ መንጋውን እያስተማሩ የሚገኙት አበው ሊቃነ ጳጳሳት በሀገር ውስጥና በሀገር ውጭ የሚገኙ በርካታ ሊቃውንት ቤተ ክርስቲያን እያገለገሉ ያሉ መምህራን የሊቃውንት ምንጭ የሆነው የዚህ ታሪካዊ ኮሌጅ ፍሬዎች በመሆናቸው ለኮሌጁ እጥፍ ክብር ይገባዋል እንላለን። ኮሌጁ አጠቃላይ የመማር ማስተማር ሂደቱና ከአመት አመት እያሳየው ያለውን ለውጥ አመርቂ እንደሆነ የኮሌጁ የሬጅስትራር ዋና ክፍል ኃላፊ የሆኑት መጋቤ ሐዲስ ዮሐንስ ማሞና የኮሌጁ የሐዲስ ኪዳን አንድምታ ትርጓሜ መምህር የሆኑት መጋቤ ሐዲስ ሱቦ ሐዳምጤ ገልጸዋል። ካውንት መምህራንን እያፈለቀን ያለው የሊቃውንት መጻሕፍት ትምህርት እየተሰጠን ያለው ከዛ ባሻገር ደግሞ ሴሚናሪውም እየተሰጠን ያለው በመደበኛ ሴሚናሪ እየተመላለሱ የሚማሩ ደቀ መዛሙርት አሉ። እንደገና ደግሞ በማታው መርሃ ግብር በሁለቱም ቦታ ማለት ነው በዛው በሶዋስ ወብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ እንዲሁም ደግሞ በዚህ በስላሴ ብራንች ቅርንጫፍ ተከፍቶ ሴሚናሪውን ስነ መለኮት ነገረ መለኮትን ትምህርት እየሰጠ ያለበት ሁኔታ ነው ያለው። በዘንድሮ አመት 204 ደቀ መዛሙርትን አስመርቀናል። በሚቀጥለው አመት እግዚአብሔር ካደረሰን ደግሞ እንዳለን መረጃ መሰረት ከ500 ደቀ መዛሙርት በላይ የሚያስመርቅበት ሁኔታ እንዳለ ያው ካለን መረጃ መረዳት እንችላለን እና ከፍተኛ ጥንካሬ ያሳየን ያለው ትምህርት አሰጣጡ የትምህርት አቀራረቡ የደቀ መዛሙርት አቀባበል እና መመራና ደቀ መዛሙርትን በማገናኘት ያለው አሰራር ያው ከጊዜ ወደ ጊዜ እየተቀየረ ይዳል። ለምሳሌ እንግዲህ መጀመሪያኛ ስንገባውን ዛሬ ያሉት ይሄንን የሚያክል ደቀ መዛሙርት አልነበሩ። እኔ እንደገባው አከባቢ የሚመረቁ ደቀ መዛሙርት አንዳንዴ 10 አንዳንዴ ደግሞ በዛ በለው በገቡበት አመት እስከ 20 ድረስ ለምሳሌ እኔ ስመረቅ 12 ሆነን የተመረቅነው እና ይሄን ያህል ይበዛል ነበር። ያባላ ከጊዜ ወደ ጊዜ እየበዛ ሄደ። በበጀት የሚገቡትም እየጨመሩ ሄዱ። በተለይ ደግሞ በማታው መርሃ ግብር ብዙ ደቀ መዛሙርትን ያስተማረ ኮሌጁ አሁን ለ መልካም ስራ ያበቃል። በተጨማሪም ኮሌጁ ከተመሰረተ ከ80 አመት በላይ ያስቆጠረ አንጋፋና የመምህራን መፍለቂያ ሆኖ ለዘመናት የነበረ ሲሆን ከቅርብ ጊዜ ወዲህ እንደ ቅዱሳት አንስት በሃይማኖትና በስነ ምግባር የታነጹ እናቶች እህቶች ለማፍራት የሚያደርገውን ጥረትም ማሳያ ነው ብለዋል። ከ120ው ቤተሰብ 36ቱ ቅዱሳት አንስት ናቸው። ቅዱሳት አንስት ለወንጌል አገልግሎት ከፍተኛ መስዋዕትነትን ከፍለዋል። በሃይማኖት ተጋርሎ በመከራው ዓለም ውስጥም ሰማይታት ሆነዋል። ደማቸውን ከአፈጸው አጥንታቸውን ከስክሰው ሃይማኖትን አጽንተው ለትውልድ እንዲተላለፉ ተደርጓል። ከነዚህ መካከል እነ ቅድስት አርሴማ ሌሎችም እነ ቅድስት ባርባራ ሌሎችም ቅዱሳን ሰማይታት አሉ። ስለዚህ ቅድስት ቤተክርስቲያን ቅዱሳት አንስትን በሚገባው መልኩ ለቤተክርስቲያን አገልግሎት ባላቸው በሚሰጣቸው ድርሻ ኃላፊነት እንዲያገለግሉ እያደረገች ትገኛለች። አሁንም እያደረገች ነው ያለችው። በዚህ በሶዋስ ወብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ከተወሰኑ ዓመታት ጀምሮ ሴቶችን በሴሚናሪ ትምህርት እያሰለጠነ ያለው። አሁን በሴሚናሪ ብቻ አይደለም፣ በዘንድሮ ዓመት በብሉያት ትርጓሜ
በአዲስ አትርጓሚ የሚማሩ ሴት መነኮሳያት አሉ። ክርስቲያኖች የመንግስተ ሰማያት ወራሾች እንዲሆኑ የእግዚአብሔር ልጆች ነው ከእግዚአብሔር ጋር እንዲኖሩ ይሄንን ስራ መስራት ማለትም ክርስቲያኖች ክርስቶስን ተከትለው የክርስቶስ እንዲሆኑ ማስተማር የደቀ መዛሙርቱ ኃላፊነት ስለሆነ ይሄ ኃላፊነታቸው መሆኑን ተረርተው ደቀ መዛሙርቱ ተክተው እንዲያስተምሩ የሚል መልእክት አለኝ ማለት ነው። እንግዲህ በዘንድሮ ከተመረቁት ደቀ መዛሙርት መካከል እጩ መምህርት ማሆይ ወለተ ኪዳን ገብረ እግዚአብሔርና እጩ መምህርት ፈቀደች ይላቅ ደስታ ሲሆኑ መምህርት ማሆይ ወለተ ኪዳን ገብረ እግዚአብሔር በዚህ ጥንታዊና የመምህራን መፍለቂያ ኮሌጅ ተምረው ለዚህ ክብር መብቃታቸው በደስታ ገልጸው የተማሩትን ትምህርትም ተግባር ላይ እንደሚያውሉትና ሌሎችም ራሳቸውን ከክፉ ሐሳብና ፈተና ለመታደግ መማር እንዳለባቸውም ምክራቸውን ለግሰዋል። በመመረቄ እጅግ በጣም ነው ደስ ያለኝ። ማለትም ለዚህ ለመንፈሳዊ ተግባር እዚህ ደርሼ እኛ መነኮሳቶች ደግሞ ማድረግ ያለብንም ይሄ ስለሆነ መማርም ያለብን በእግዚአብሔር ቤት ስለሆነ በጣም ነው ደስ ያለኝ። እንደዚሁ በዲፕሎማው በዲግሪው በማስተርሱ እንደዚሁ ሴቶች እህቶቻችን በቃል እግዚአብሔር ቢታነጹና የበለጠ ከዚህ የበለጠ ቢማሩ በትርጓሜውም ሁሉ ቢማሩና ቢበረታቱ ደስ ይለኛል። እኔም ይሄንን ማበረታታ። በመጨረሻም ኮሌጁ ከፍተኛ ውጤት ላስመዘገቡ ተመራቂዎችና ልዩ ተሸላሚዎች ሽልማት ያበረከተ ሲሆን በደቀ መዛሙርቱ ወረብና ቀን የቀርቦ የመርሃ ግብሩ ፍጻሜ ሆኗል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ከሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የተመረቁ ደቀ መዛሙርት የተጣለባቸውን የቤተ ክርስቲያን ኃላፊነት እንዲወጡ መመሪያ ሰጡ። የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ በተለያየ የትምህርት ዘርፍ ያስተማራቸው የመምህራን የምረቃ ስነ ስርዓት ላይ ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ተመራቂዎችን እንኳን ደስ አላችሁ ብለው ቤተ ክርስቲያን የሰጠቻችሁን አደራ ጠብቃችሁ እንድታስተምሩ ብለዋል። አስተማሪዎች፣ እናንተ አሁን የትናንት ደቀ መዛሙርት ወይም ተማሪዎች የዛሬ መምህራን የሆናችሁ እነዚያን ምእመናንና ምእመናት እንድታስተምሩ በሃይማኖት ጸንተው በምግባር ተወስነው እንዲኖሩ በሥነ ምግባር እንዲጓዙ እንድታስተምሩ ነው ቤተ ክርስቲያን እናንተን የምታሰማራው። እንግዲህ መቼስ ቤተ ክርስቲያኒቱ ይሄ ብቻ በቂ አልነበረም። ልታደርግ የሚገባት ነገር ይሄ ብቻ በቂ አልነበረም። ነገር ግን እስካሁን ድረስ አቅም በፈቀደ እንዲያው ነው እንጂ እየተደረገ ያለው በቂ ነው ለማለት አይቻልም። የሆነ ሆኖ እናንተ ቤተ ክርስቲያን እናንተን ያሰማራችሁበትን ኃላፊነት መጠበቅ አለባችሁ። ባለአደራዎች ናችሁ። እቀማህ ጸንተከ እንደተባለ የተሰጣችሁን አደራ ጠብቃችሁ በሚቻላችሁ ነገር ሁሉ ምእመናንን እንድታበዙ እንድታበረክቱ አስተምራችሁ መክራችሁ እንድታበረክቱ ነው። ብፁዕ አቡነ ሕዝቅኤል የከፋ ሸካ ቤንች ማጂ አህጉረ ስብከት ሊቀ ጳጳስና የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የበላይ ኃላፊ መምህራን መመረቃቸው ብቻ ሳይሆን በጀታቸውም ሊስተካከልላቸው እንደሚገባ ገልጸዋል። መምህራን ይመረቃሉ። አዎ፣ ተለያዩ መስኮቶች ይሄዳሉ። ነገር ግን ብዙ ክትትልና ቁጥጥር የሚያስፈልጋቸው ነው። መመረቃቸው ብቻ ሳይሆን የሚያገኙትን በጀት በቂ አይደለም። እንዳው ግርማው የሚላቸው እየበሉ እየጠጡ
شام قدس نتاچو لتمراقي ممران باستلالفو ملكت يهيتوبيا أرتوروكس طوارو بيتا كريستيان تاريكاوي تالاك بيتا كريستيان نات ممنانم كنونا چون دي تبكو امنتاچو ندياز انو تمراقي ممران يماستمار خالافي نت عالباچو سيلو ملكتاچون استلالفوال نانتا بياچي بيهراچو بطولو مچم ميچو تالمالي تارل يهيچاراچو نو እየቻላችሁ እንደ እየታገሳችሁ ያው ኃላፊነታችሁን እንድትወጡ ነው እንጂ ያው ሁሉ ነገር ምቹ ሆኖ የሚሆነ ነገር አይኖርና ጠንክራችሁ እንድታስተምሩ ኃላፊነታችሁን እንድትወጡ ሰዎች በሰላም እንዲኖሩ ሰዎች ኃይማኖታቸውን ጠብቀው እንዲኖሩ ኃይማኖታቸውን ወደቀኝ ወደግራ ወደፊት ወራል ዝም ብሎ እንደው ያልሆነውን ኃይማኖት ለከመከተል እንድታድኑዋቸው ነው። ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን ታላቅ ቤተክርስቲያን ናት። ታላቅ ቤተክርስቲያን ናት። ታሪካዊት ቤተክርስቲያን ናት። ይህን ታሪካዊ ኃይማኖት እንዲጠብቁ ይህን ታሪካዊ ኃይማኖትን እንዲጠብቁ ቀኖናቸውን እንዲጠብቁ እምነታቸውን እንዲያጸኑ እናንተ አስተማሪዎች ይህን ኃላፊነት የማስተማር ኃላፊነት አለባችሁ ለማለት ፈልጌ ነው። በደቡብ ወሎ ሀገረ ስብከት የደብረ መዊ ቅዱስ መርቆሬዎስ ወቅድስት ኪዳነ ምሕረት ቤተክርስቲያን ፍሬ ሃይማኖት ሰንበት ትምህርት ቤት 50ኛ ዓመት የምስረታ በዓሉን አከበረ። መጋቢ ምስሳሉ አድማሶ እንደሚከተለው ተከታትሎታል። አልተወኝም ጌታ በደቡብ ወሎ ሀገረ ስብከት በደሴ ከተማ በቅዱስ መርቆሬዎስና በቅድስት ኪዳነ ምሕረት ካቴድራል የፍሬ ሃይማኖት ሰንበት ትምህርት ቤት የ50ኛ ዓመት የምስረታ በዓሉን ያከበረው ባሳለፍነው ሰኔ 18 ቀን 2015 ዓመተ ምሕረት በአዲስ አበባ ሀገረ ስብከት በደብረ ጽጌ ቅዱስ ዑራኤል ቤተክርስቲያን የመሰብሰቢያ አዳራሽ ሲሆን የምስረታ በዓሉ በተከበረበት ወቅት ብፁዕ አቡነ ሕዝቅኤል የከፋ ሸካ ቤንችና ማጂ አይጉረ ስብከትና የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ሊቀ ጳጳስ የደሴ ደብረ መዊ ቅዱስ መርቆሬዎስና ቅድስት ኪዳነ ምሕረት ካቴድራል አስተዳዳሪ በአዲስ አበባ ሀገረ ስብከት የአድባራት አስተዳዳሪዎች ታዋቂ የወንጌል መምህራንና ዘማሪያን የደሴ ደብረ መዊ ቅዱስ መርቆሬዎስና ቅድስት ኪዳነ ምሕረት ካቴድራል የሥራ ኃላፊዎች የፍሬ ሃይማኖት ነባር አባል የሆኑትና ዕውቁ ጋዜጠኛ መምህር ሀበነዮም ሲሳይን ጨምሮ የፍሬ ሃይማኖት ሰንበት ትምህርት ቤት በርካታ ነባር አባላት በተለያዩ የሙያ ዘርፍ የሚገኙ የክብር እንግዶች በተገኙበት የምስረታ በዓሉ በታላቅ ድምቀት ተከብሯል። የበዓሉ መርሃ ግብር ልብሰ ተክህኖ በለበሱ ካህናት በጸሎተ ወንጌል ተከፍቷል። በደሴ ደብረ መዊ ቅዱስ መርቆሬዎስና ቅድስት ኪዳነ ምሕረት ካቴድራል የፍሬ ሃይማኖት ሰንበት ትምህርት ቤት ሰብሳቢ የሆኑት መምህር ተስፋዬ እንየው መርሃ ግብሩ በይፋ መከፈቱን አብስረዋል።
የደሴ ደብረመዊ ቅዱስ መርቆሪዮስና ቅድስት ኪዳነ ምሕረት ካቴድራል ዋና አስተዳዳሪ ቆሞስ መላከ ጽዮን አባ ሄኖክ ባስተላለፉት አባታዊ መልእክት የ50 ዓመታት ጉዞ ብዙ ውጣውረድ የሚያስከትል መሆኑን ጠቅሰው ከብዙ ውጣውረድ በኋላ ለዚህ ዕለት መድረስ መታደል ነው ብለዋል። አስተዳዳሪው አክለው እንደገለጹት በቀጣዩ 100ኛ ዓመት የምስረታ በዓሉን ለማክበር ጠንክሮ መስራት ይገባል ብለዋል። በአንጋፋውና የእድሜ ባለጸጋው በብፁዕ አቡነ አትናቴዎስ የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ በጽሑፍና በምስል የተላከው የእንኳን አደረሳችሁ የመልካም ምኞት አባታዊ መልእክት ለመርሃ ግብሩ ታዳሚዎች በንባብ ተደምጧል። በምስል ወድምፅ ለእይታም ቀርቧል። በብፁዕነታቸው መልእክት እንደተገለጸው የእግዚአብሔር አምላክ የአባትነቱ የፍቅር ጥበቃ እንዳይለያችሁ በማለት ለወጣቶቹ መልእክት አስተላልፈዋል። የደሴ ደብረመዊ ቅዱስ መርቆሪዮስና ቅድስት ኪዳነ ምሕረት ካቴድራል የቀድሞ አስተዳዳሪ መምህር አባ ጥበቡ መንግስቱ የላኩት የድምፅና የምስል የመልካም ምኞት መልእክትም በመርሃ ግብሩ ታዳሚዎች ተደምጧል። አዛውንቱ ቆሞስ መምህር አባ ጥበቡ መንግስቱ የፍሬ ሃይማኖት ሰንበት ትምህርት ቤት በርካታ ስራዎችን የሰራ መሆኑንና በርካታ ሊቃውንት የነበሩበት መሆኑ ተብራርተዋል። የምስረታ በዓሉ በተከበረበት ወቅት በሰንበት ትምህርት ቤት ወጣቶች በታዋቂ ዘማሪያን ዝማሪያት ቀርበዋል። የሰንበት ትምህርት ቤቱን የ50ኛ ዓመታት ጉዞና የወደፊት ቀጣይ የሥራ ተግባራትን የሚገልጹ ጥናታዊ ጽሑፎች በባለሙያዎች ቀርበዋል። ከመርሃ ግብሩም የማጠናከሪያ ሐሳብ ተሰጥቷል። በቀረቡት ጥናታዊ ጽሑፎች ዙሪያም አስተያየትና ውይይት ተደርጓል። አጠቃላይ የመርሃ ግብሩን ይዘት በተመለከተ ከነባር አባላት አስተያየት ተሰጥቷል። ለወደፊቱም ጠንክሮ መስራት እንደሚገባ በተሰጡት የሐሳቦች አቅጣጫዎች ተመላክቷል። በበዓሉ መርሃ ግብር የታደሙት ብፁዕ አቡነ ሕዝቅኤል የከፋ ሸካ ቤንችና ማጂ የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ሊቀ ጳጳስ አባታዊ ትምህርት ተሰጥቷል። ብፁዕነታቸው ለመርሃ ግብሩ ታዳሚዎች ባስተላለፉት ትምህርታዊ መልእክት ሕግን መጠበቅ ተገቢ መሆኑን፣ ሕግን አለመጠበቅ ለቅጣት የሚዳርግ መሆኑን የጠቆሙ ሲሆን በሀገር ሰላም ካለ ወጥቶ መግባት፣ ተጸንሶ መወለድ፣ ተወልዶ ማደግ፣ በዓል ማክበር የሚቻል መሆኑን፣ ሰላም ከሌለ ግን ሀገር ትጨልማለችና ወደ እግዚአብሔር ጸሎት ማድረስ ይገባል፣ በዓሉን ስናከብር ሀገራችንን እናስባት ብለዋል። ከወደዳችሁኝ ሕጌን ጠብቁ። ሕግ መጠበቅ ከብዙ ነገር ሰዎችን ይሰውራል። ሕግን የጠበቁ ሰዎች በሕጉ ተጠብቀው ይኖራሉ። ሕግን ያልጠበቁ በሕጉ ይፈረድባቸዋል። በመጨረሻም ለበዓሉ ስኬትም ሆነ ለፍሬ ሃይማኖት ሰንበት ትምህርት ቤት እድገት የበኩላቸውን አስተዋጽኦ ላደረጉ አካላት የምስጋና ወረቀትና የቃል ምስጋና ከተሰጣቸው በኋላ መርሃ ግብሩ ተጠናቋል። ፍቅር ሳበው ወልድን ወልድን ከመንበሩ ፍቅር ሳበው ወልድን ወልድን ከመንበሩ። ሰገል ዘኢትዮጵያ በሚል ርዕስ በታሪክ፣ በባህል፣ በወግ፣ በስነ ጽሁፍ፣ በአጠቃላይ በሀገር በቀል እውቀት ዙሪያ የሚሰራ ድርጅት መመስረቱ ተገለጸ። መምህርት ኑአሚን ዋቅጅራ በታሪክ ለመጀመሪያ ጊዜ ታሪክ፣ ባህል፣ እሴት፣ ፍልስፍናና ወግ፣ የሀገር በቀል እውቀት፣ ስነ ጽሁፍ፣ ማንነትና በመሳሰሉት ርዕሰ ጉዳዮች ላይ በመላው ዓለም በመንቀሳቀስ የአፍሪካ ቀንድ የሆነች የሀገራችን የኢትዮጵያን ባህልና ታሪክ ለማስተዋወቅ ሚያዝያ 28 2015 ዓ.ም የተቋቋመው ሰገል ዘኢትዮጵያ የኢትዮጵያ ጥበብ በሚል ርዕስ የተቋቋመው ቦርድ መር ሀገር በቀል ድርጅት በዮድ አቢሲኒያ የባህል አምባሳደር አዳራሽ ሰኔ 19 2015 ዓ.ም ጋዜጣዊ መግለጫ ተሰጥቷል።
ሰጠ። በመርሃ ግብሩ ላይ የቦርዱ ዋና ሰብሳቢ ሊቀትጓን መምህር ደረጀ ነጋሽ ዘወይንዬ የአባላቱን ስብስብና ዋና የድርጅቱን ዓላማ ሰፋ አድርገው ገልጸዋል። ሰገል ዘኢትዮጵያ በሰሜን አሜሪካ ንዑስ ማዕከል አባላቶች 9 ሥራ አስፈጻሚ ኮሚቴ አሏቸው። ይህ ሀገር በቀል ተቋም የመመስረቱ መሰረታዊ ጥቅም ኢትዮጵያን ከሌሎች ሀገራት ጋር በታሪክና በባህል ለማስተዋወቅና የኢትዮጵያን ባህልና ታሪክ ለመግለጽ መሆኑን የቦርዱ ምክትል ሰብሳቢ ጋዜጠኛና ደራሲ ጥበቡ በለጠ ገልጸዋል። ጋዜጠኛና ደራሲ ጥበቡ በለጠ በመግለጫቸው አጠር ባለ መልኩ ለታዳሚዎቹ ገልጸዋል። ዛሬ ትልቅ ቀን ነው። ይህንን ትልቅ ቀን በተለይ ለሁላችንም ለኢትዮጵያውያን የሚያገለግል ቀን ነው። በየትኛውም ዓለም ያለን ኢትዮጵያውያን በሀገራችን ኢትዮጵያ ታሪክ፣ ባህል፣ ማንነት የምንኮራ ነን። ለብዙ የአፍሪካ ሀገሮች ኩራት ነን። ምክንያቱም ለነፃነታቸው የተደረገው ጉዞ ሁሉ ኢትዮጵያ ተምሳሌ ትሆና ነው አፍሪካ ከባርነት ከጭቆና ነፃ ያወጣችው እና ይሄን ታሪካችንን ባህላችንን ለዓለም ግን ገና አላደረስነውም። ዓለም በጥቂቱ ያውቀዋል። ብዙዎች ደግሞ አፍሪካውያን ኢትዮጵያ ተምሳሌታቸው ናት ለነፃነታቸው። ግን ይሄን ከኢትዮጵያ አንጻር አልተረክነውም፣ አልተናገርነውም፣ አላወጋነውም፣ አላስተማርነውም። ስለዚህ ሰገል ዘኢትዮጵያ ይሄን የኢትዮጵያን ታላቅነት በልዩ ልዩ ዓለማት እየሄደ የተለያዩ ኢትዮጵያውያንን በየሙያቸው የተሰማሩ ታላላቅ ኢትዮጵያውያንን የባህል፣ የታሪክ፣ የማንነት ባለቤቶች የሆኑ ታላላቅ ኢትዮጵያውያንን እየወከለ በልዩ ልዩ ሀገሮች ኢትዮጵያን እንዲመሰክሩላት የሚያደርግ ተቋም ነው እና ይሄ ተቋም ነው የተመሰረተው እና የዚህን ተቋም ጋዜጣዊ መግለጫ ለውድ ለእናንተ የመገናኛ ብዙሃን ባለሙያዎች ለመግለጽ ነው የወጣሁት። መግለጫው እንዲህ ይላል። ሰገል ዘኢትዮጵያ ሀገር በቀል ድርጅት ሲሆን ዓላማውን በኢትዮጵያ ታሪክ፣ ባህል፣ ጥበብ፣ ኪነ ጥበብና በታላላቅ እሴቶች ላይ መሰረት አድርጎ የሚሰራ ተቋም ነው። የተመሰረተውም ሚያዝያ 28 ቀን 2015 ዓ.ም እዚሁ አዲስ አበባ ነው። ሰገል ዘኢትዮጵያ በርካታ ልሂቃንን በልዩ ልዩ ዘርፎች ያካተተና ኢትዮጵያዊ እውቀቶችን በመላው ዓለም ላሉ ዜጎቻችን ብሎም ለውጭ ሀገር ዜጎች ጭምር በማቅረብ የሀገራችንን ትልልቅ እሴቶች በማስተዋወቅ ተገቢውን ክብርና ሞገስ እንዲያገኙ የማድረግ ዓላማም የያዘ ነው። ተቋማችን ባያሌ ሀገራት ውስጥ ያሉ ኢትዮጵያውያን ትውልደ ኢትዮጵያውያንና እርስ በርሳቸው የበለጠ እንዲተዋወቁ በጋራም ሆነ በተናጠል በሀገራቸው ልዩ ልዩ አመላካች ጥናትና ምርምር ላይ እንዲሳተፉ የማቅረብ ራዕይም ያነገበ ነው። ሰገል ዘኢትዮጵያ በመላው ዓለም በመዘዋወር ኢትዮጵያን አስተዋውቆ በምትኩም ኢትዮጵያ ያሏትን ጥንታዊና ታሪካዊ ቅርሶቿን እንዲጎበኙ እንዲዳበሱ የሚያደርግ ተቋም ነው። በዚህ ሰገል ዘኢትዮጵያ ሀገር በቀል ድርጅት ውስጥ በታሪክ፣ በባህል፣ በሃይማኖት፣ በፍልስፍና፣ በጥበብ፣ በስነ ፈለክ፣ በሀገር በቀል እውቀት ትውልድን በመታነቅ በሰብአዊ ስራና በመሳሰሉት እውቀቶች የበለጸጉ ብዙ ጥናትና ምርምር ያደረጉ ሊቃውንት የተካተቱበት ስብስብ ጭምር ነው። በመርሃ ግብሩ ላይ የተለያዩ ጥያቄዎች የተነሱ ሲሆን ለጥያቄዎቹ መልስ የሚሆኑትን ዋና ዋና ርዕሰ ጉዳዮች በመያዝ የቦርዱ አባላትና የሚመለከታቸው አካላት በተገቢው መልኩ ለጥያቄዎቹ መልሳቸውን ሰጥተዋል። በመጨረሻም ይህ ሀገር በቀል ድርጅት ሐምሌ 9/2015 ዓ.ም የገቢ ማሰባሰቢያ መርሃ ግብር እንደማካሄድም የቦርዱ ዋና ሰብሳቢ አበክረው አሳስበዋል። እኛ በነገና በትላንት መካከል ያለን ድልድዮች ነን። ትላንት አባቶቻችን ነገ ልጆቻችን እኛ ዛሬ ነንና ዛሬ ላይ ሆነን ነገን መታደግ ግድ ስለሚል እዚህ ፕሮግራም ላይ ሰገል ዘኢትዮጵያ ይገኛል። እንግዲህ የዮድ አቢሲኒያ አዲሱ አድራሻ ዮድ አቢሲኒያ በሳልተ ምሕረት አደባባይ ወደ ማዕድን ሚኒስቴር በሚወስደው እዚሁ ነው። ሐምሌ 9ም 6 ሰዓት ላይ የምሳ ፕሮግራም አለን። ከ12 ሰዓት ጀምሮ ኦንላይን ፕሮግራም በተለይ ከውጭ ሀገር ካሉት ጋር የምንሳተፍበት መርሃ ግብር አዘጋጅተናልና ከልብ እናመሰግናለን።
በተለይ አብሮም በመሆን በርቱ ከጎናችሁ ነኝ ይሄማ የኔ ስራ ነው በመጥቶልኝ ሁሉ ተዛዛለሁ በማለት በነገራችን ላይ አሜሪካን ብቻ ሳይሆን ጥሪ አውሮፓም አለ አውስትራሊያም አለ ደቡብ አፍሪካም አለ እንግሊዝም አለ ንፉሳ ማዕከላትን በተለያየ ቦታ ያደረጀን ነው እኛ ብቻ አይደለንም እንሄደው ከኛ በላይ እውቀት ያላቸውን እኛ መንገድ ጠራጊዎች ነን ሌሎችንም ሰዎችን አሳትፈን ነው እንሄደው ሰገልዘ ኢትዮጵያ ትንሿ ኢትዮጵያ ማለት ነው። የተከበራችሁ ተመልካቾቻችን ለዛሬ ያዝናቸው ዜናዎች በዚህ ፈጸምን። ከቀሪ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ምራግብሮች ጋር ቆይታ እንድታደርጉን ጋብዛለን። ከዜናዎች ጋር ማርቆስ ተበቀ ነበርኩኝ። መልካም ጊዜ።